تنانا سلاما چون فتاري عبزتون دي ستاچو هلهم ميمانيو اول سرينكا يوتيوب چانال لو اول سرينكا يوتيوب چانال لزو ترسل غبرنا يمياورا باغراچن بچينيو يغبرنا يوتيوب چانال لو اول سرينكا يوتيوب چانال سلوانم اول سرينكا يوتيوب چانال لسل غبرنا سمو مسمات متفلقو انانتا بچا سبسكرايب عدرقو يلال مكنياتوم يمينگرو يميتال لفو سل غبرنا بچا سلوانا سلوانم نانتا بيشا سبسكرايب عدرقو يلال اول سرينكا يوتيوب چانال زاري جيلا چو يمتاوت سرينكا غبرنا مرمر ماكل كسرا چو سراوات چوست آندون يميگل مر جانو የስሪንቃ ግብርና ምርምር ማዕከል ከእንስሳት ሀብት ተጠቃሚ እንድንሆን አስችሎናል ሲሉ በሰሜን ወሎ ዞን የጋዞ ወረዳ አርሶ አደሮች ገለጹ ይለናል መረጃው። በሰሜን ወሎ ዞን ጋዞ ወረዳ የጣሊት ቀበሌ አርሶ አደሮች የስሪንቃ ግብርና ምርምር ማዕከል አዋሲ የተሰኘ የበግ ዝርያን በማቅረብና ከአካባቢው ያገረሰብ በጎች ጋር በማዳቀል በሰራው የምርምር ስራ ተጠቃሚ መሆናቸውን ተናግረዋል ይለናል መረጃው። መረጃውን ያገኘውት ከአማራ ክልል ግብርና ምርምር ተቋም የፌስቡክ ፔጅ ላይ ነው። ምርምር ማዕከሉ በማህበረሰብ አቀፍ የዝርያ ማሻሻል ፕሮግራም ስልት የተሻለ እድገትና ክብደት ያለውን ያዋሲ በግ ዝርያን መጠኑ አነስተኛ ከሆነው የወሎ ጥቁር በግ ጋር በማዳቀል ለአመታት የዝርያ ማሻሻል ስራ ሲያከናውን የቆየ ሲሆን ይህም ስራ ውጤት በማስገኘቱ አርሶ አደሮች ተጠቃሚ መሆናቸውን ገልጸዋል። በጣሊት ቀበሌ ባለድርሻና አጋራ ካላት በተገኙበት የተገኘው ውጤት ምልከታ የተደረገበት ሲሆን በዚህ ወቅት አርሶ አደሮቹ አካባቢው ለሰብል ልማት በሚፈለገው ልክ ምቹ ባለመሆኑ በዋናነት ኖራቸውን በግ በማርባት እንደሚመሩ ገልጸው በተሰራው የዝርያ ማሻሻል ስራ ፈጥነው ለገበያ የሚደርሱና የተሻለ ቁመና ያላቸውን በጎችን በማግኘታችን በጥሩ ዋጋ በመሸጥ ቤተሰባችንን እየመራንና ልጆቻችንን በማስተማር ተጠቃሚ እንድንሆን ስሪንቃ ግብርና ምርምር ማዕከል ትልቅ አስተዋጽኦ አድርጎልናል ብለዋል። በዝርያ ማሻሻል ፕሮግራሙ ዲቃላ አውራዎችን ለገበያ በማቅረብ ከአካባቢው የበግ ዝርያ ከፍ ባለ ዋጋ እየሸጡ መሆናቸውን የገለጹት አርሶ አደሮቹ በማህበር በመደራጀት ስራውን በውጤታማነት ያከናወኑ መሆናቸውን ተናግረዋል። በቀጣይ ምርምር ማዕከሉና ሌሎች የሚመረከታቸው አካላት በእንስሳት ህክምና አገልግሎትና በመኑ አቅርቦት በኩል ድጋፍ እንዲያደርጉላቸውም በዚያ አጋጣሚ ጠይቀዋል። የጋዞ ወረዳ እንስሳት ሀብት ጽፈት ቤት ኃላፊ አቶ ተዛዙ አባተ በበኩላቸው ምርምር ማዕከሉ ያካባቢው በግዝርያ እንዲሻሻል ከፍተኛ አስተዋጽኦ ያበረከተ መሆኑን ተክሰው ለሌሎች የወረዳው አርሶ አደሮች የወረዳው አርሶ አደሮችም የተሻሻሉ አውራዎችን ተጠቅመው በማራባት የተሻለ ገቢ ያገኙ ናቸው ብለዋል። ቀጣይ ስራው በወረዳው የበለጠ እንዲስፋፋ ከምርምር ማዕከሉ ጋር ቅንጅታቸውን አጠናክረው እንደሚቀጥሉም ጽፈት ቤቱ ኃላፊው ተናግረዋል። የስሪንቃ ግብርና ምርምር ማዕከል ዳይሬክተር አቶ አካሉ ገብሩ የወሎ ጥቁር በግ ዝርያው እንዲሻሻልና አርሶ አደሩ ተጠቃሚ እንዲሆን ባለፉት አመታት የምርምር ስራዎች ሲሰሩ መቆየታቸውን ገልጸው በማዳቀል የዝርያ ማሻሻል ስልትን ተግባራዊ በማድረግ የእድገት ፍጥነቱና ክብደቱን በማሻሻል በኩል ጥሩ ውጤት ተመዝግቧል ብለዋል። አቶ አካሉ ይህን ስራ ምርምር ማዕከሉ አጠናክሮ እንደሚቀጥልና የአርሶ አደሩ ተጠቃሚነት እንዲረጋገጥ ማዕከሉ የሚችለውን ሁሉ ድጋፍ እንደሚያደርግ አቶ አካሉ ጨምረው ገልጸዋል። የአማራ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ጥላዬ ተክለወልድ በበኩላቸው የአርሶ አደሩ ህይወት እንዲቀየር ከአርሶ አደሩና ከአካባቢው አርሶ አስተዳደር አካላት ጋር ተቀናይተን እንሰራለን ብለዋል። ከእንስሳት ዘርፉ በተጨማሪ ፈጥነው የሚደርሱና ለአካባቢው ስነ ምህዳር ተስማሚ የሆኑ የሰብልና የመኖ ዝርያዎችንም በማቅረብ ህዝቡ ተጠቃሚ አርሶ አደሩ ተጠቃሚ እንዲሆን ኢንስቲትዩቱ ድጋፍ እንደሚያደርግም ዶክተር ጥላዬ ተናግረዋል ይለናል መረጃው። እንዳልኳችሁ ነው እንግዲህ ስሪንቃ ግብርና ምርምር ማዕከል ከዚህ በፊት እንደገለጽኩላችሁ በሰሜን ወሎ በደቡብ ወሎና በኦሮሞ ብሔረሰብ ዞኖች ላይ ሰፊ ስራ እየሰራ ያለ ምርምር ማዕከል ነው። በእንስሳት ብቻ አይደለም፣ በሰብልም፣ በአፈርና ውሃ አያያዝ፣ በደን ሽፋን
እና በመሳሰሉት ትልቅ ስራ እየሰራ ያለ ምርምር ማዕከል ነው የስረንቃ ግብርና ምርምር ማዕከል። እንሰሳት ላይ የሚሰሩ ስራዎች ያው ከበግም ባሻገር በደቡብ ወሎ ቃሉ ወረዳ ላይ በተለያዩ የአከባቢውን ፍየሎች የተሻለ ምርታማ ለማድረግ ትልቅ ስራ እየተሰራ እንደሆነ መናገር ይቻላል። ሌላው ከመኖ አቅርቦትም ጋር ተያይዞ ለአከባቢው ተስማሚ የሆኑ የተለያዩ የመኖ ሰብሎችን በማልማት በማባዛትና በማቅረብ እንደዚሁ ትልቅ ስራ እየሰራ ያለ ምርምር ማዕከል ነው የስሪንቃ ግብርና ምርምር ማዕከል። የስሪንቃ ግብርና ምርምር ማዕከል በአማራ ክልል ግብርና ምርምር ተቋም ስር ከሚገኙ አንጋፋ ምርምር ማዕከላቶች ውስጥ አንዱ ነው። በጣም ረጅም ዘመን አገልግሎት የሰጠ ምርምር ማዕከል ነው። አሁን በአሁኑ ወቅት ምንም እንኳን በጦርነቱ ምክንያት ውድመት ቢደርስበትም ያንን ወደ ነበረበት ለመመለስ ትልቅ ትኩረት አድርጎ የበለጠ የተሻለ ሆኖ ለመቅረብ እንደዚሁ በርካታ ስራዎችን በመስራት ላይ ይገኛል የስሪንቃ ግብርና ምርምር ማዕከል። ተመራማሪዎችም በተለያየ ዘርፍ እንደዚሁ ጥረቱን ይዘው ቀጥለዋል። ይሄ እንግዲህ ዛሬ ይዤላችሁ የመጣሁት በበጎች ላይ የተሰራው ስራ አንዱ ማሳያ ነው ማለት ነው። ምንም እንኳን ስጋቱ ኖሮ እንደዛም ያለ ግን ስራዎችን ሳይቋረጡ እንዲቀጥሉና የአርሶ አደሩ አርብቶ አደሩ ተጠቃሚ እንዲሆን በየተለያየ ዘርፍ በተለያየ መስክ ከፍተኛ ጥረት እየተደረገ መሆኑን የሚያሳይ ነው። አወል ስሪንቃ ዩቲዩብ ቻናል እንግዲህ ያው ምንም እንኳን አንዱ የስሪንቃ አክተር ቢሆንም ያው ሌሎችንም እንትኖች መረጃዎች እንደዚህ ዲስፕሌይ አድርጋለሁ። ዛሬ እንግዲህ ተራው የስሪንቃ ግብርና ምርምር ማዕከል እንቅስቃሴዎች ውስጥ አንዱ ስለነበረ ነው በዚህ መልክ የተመጣው። እንግዲህ አወል ስሪንቃ ዩቲዩብ ቻናል አሁን አቅም እየፈጠረ ነው እየተጠናከረ ነው በእናንተ ምክንያት። ግን ገና ነው ይቀራል። በደንብ ድጋፍ አድርጉ፣ አስተያየት ስጡ። አስተያየት ጥሩ ነው፣ የምትሰጡት አስተያየት ጥሩ ነው። ይሄን ቻናል እንዲጠናከር ትልቅ ግብዓት ይሆናል። እና ኤኒ ዳይሬክሽን አስተያየት መስጠት ይቻላል። አስተያየቶቹን ሁሉንም ይቀበላል አወል ስሪንቃ ዩቲዩብ ቻናል። እንግዲህ በቀጣይ ደግሞ ሌላ ባለተራ ይዤላችሁ እመጣለሁ። ዛሬ ስለ ስሪንቃ ነው፣ ነገ ደግሞ ይቀጥላል። ስለ ሌላ ምርምር ማዕከል እንቅስቃሴ በዩቲዩብ ዲስፕሌይ ይደረጋል ማለት ነው። ዋናው ዓላማ የዚህ ቻናል የምርምር እንቅስቃሴዎች፣ የምርምር የሚወጡ ቴክኖሎጂዎችን ፕሮሞት ማድረግ ነው፣ ማስተዋወቅ ነው። ሌላ ነገር ምንም ነገር የለውም። ከፖለቲካ የጸዳ ነው። ምንም አይነት ወገንተኝነት የለውም። አወል ስሪንቃ ይባል እንጂ በአገር ደረጃ ያሉ የምርምር ማዕከላቶችን እንቅስቃሴ ዲስፕሌይ ያደርጋል፣ ያስተዋውቃል። ብቻ የሚጠበቀው ሰብስክራይብ ማድረግ ነው። ስለሆነም አወል ስሪንቃ ዩቲዩብ ቻናል እንደተለመደው ለሀገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ የሚገባባት ሀገር ያርግልን። አሜን። ቻው።